እስራኤል የኢራንን የኒውክሌር ማብላያ ቦታን መታች። መካከለኛው ምስራቅ ከጦርነት ነፃ ሆኖ አያውቅም። ብዙዎች መካከለኛው ምስራቅን የጦርነት ቀጠና እያሉ ይገልጹታል። በዚህ በመካከለኛው ምስራቅ አካባቢ ጦርነት ቢጠፋበት እንኳን መለስተኛ ግጭት የማይጠፋበት አካባቢ ነው እያሉ የሚገልጹት ፖለቲከኞችም ቁጥራቸው ቀላል አይደለም። በዚህ ውዝግብ ግጭትና ጦርነት ከማይጠፋበት መካከለኛው ምስራቅ ሰሞኑን ከባድ የሚባል ግጭት ተቀስቅሷል። ለብዙ ዘመናት በተዘዋዋሪ መንገድ ወይም በይመደበኛ መንገድ ሲዋጉና ሲፋለሙ የነበሩት እስራኤልና ኢራን በቀጥታ እርስ በርሳቸው በሚሳኤል ማዶ ለማዶ ሆነው ሲታኮሱ የዓለም ሕዝብ ለመታዘብ በቅቷል። ኢራንና እስራኤል በፖለቲካና በወታደራዊ ጉዳይ ግጭት ውስጥ ከገቡ ብዙ ዘመናትን አስቆጥረዋል። እስራኤል የኢራን ጠላት ብላ የምታስባቸውን ሀገራት ትደግፋለች። ኢራንም የእስራኤል ጠላት ናቸው ብላ የምታስባቸውን ሀገራት በመደገፍ ትታወቃለች። እስራኤል በተደጋጋሚ ኢራን የህልውና ስጋቴ ናት እያለች ለዓለም ማህበረሰብ እውቁልኝ በማለት አቤት ስትል ቆይታለች። ምዕራባውያን ሀገራትም የእስራኤልን ስጋት እንጋራዋለን በማለት በተደጋጋሚ በኢራን ላይ ማዕቀብ እየጣሉ ይገኛሉ። በኢራን ላይ ማዕቀብ እንዲጣል እስራኤል የአንበሳውን ድርሻ ትወስዳለች የሚለው ሀሳብ በርካታ ኢራናውያን ይስማሙበታል። ኢራን በበኩሏ የእስራኤል ጎረቤት የሆኑትን የሊባኖስ፣ የፍልስጤም፣ የየመን እንዲሁም የሶሪያ ታጣቂዎችን በማገዝ ክስ ይቀርብባታል። እስራኤልና ኢራን ሁላቸውም የውክልና ጦርነት ያካሂዳሉ የሚል ክስ ይቅረብባቸው እንጂ ሁለቱም ሀገራት ከእውነት የራቀ አሉባልታ ነው በማለት የውክልና ጦርነት ያካሂዳሉ የሚለውን ክስ ያጣጥሉታል። አሁን ግን ሁሉም ነገር ግልጽ እየሆነ መጥቷል። ኢራንም እስራኤልም በመቶ በሚቆጠር ሚሳኤል ደብድባለች። እስራኤልም ለኢራን ወታደራዊ ምት መልስ እየሰጠች ትገኛለች እየተባለ ነው። በነገራችን ላይ እስራኤል በኢራን ላይ ወታደራዊ ምላሽ ሰጥታለች ያልሰጠችም በሚለው ጉዳይ እስካሁን ድረስ ከእስራኤል ባለስልጣናት በኩል ይህ ነው የሚባል ፍንጭ የተሰማ ነገር የለም። የእስራኤል መከላከያ ሚኒስትርም በተመሳሳይ በጉዳዩ ዙሪያ መልስ አልሰጠበትም። እስራኤል በኢራን ላይ ወታደራዊ መልስ ሰጥታበታለች የሚለውን ዜና ያሰማችው አሜሪካ ናት። አሜሪካ እስራኤል በኢራን ሚሳኤልና ድሮን ድብደባ ሲደርስባትም ቀድማ እስራኤልን አድኛታለሁ ስትል ገልጻለች። ይህ የአሜሪካ ቀደም የሚል መግለጫ እስራኤላውያንን ያስከፋ ሆኗል። አሜሪካም በእያንዳንዱ ጦርነት ክሬዲት ካልወሰድኩ ወይም እውቅና ካልተሰጠኝ ልክ አይሆንም ያለች ይመስላል። የአሜሪካ ባለስልጣናት ለዋሽንግተን ፖስት እንደገለጹት እስራኤል የኢራንን ወሳኝ ወታደራዊ ቦታ በድሮን ደብድባለች። ስማቸው መጥቀስ የማይፈልጉ የእስራኤል ባለስልጣናትም ለዋሽንግተን ፖስት ነገሩ እውነት መሆኑን አረጋግጠዋል። እስራኤል ወታደራዊ ምት በኢራን ላይ ያደረስኩ ብላ ባትገልጽም ኢራን ወታደራዊ ጥቃት እንደደረሰባት ገልጻለች። የኢራን የመንግስት ሚዲያዎች እንደገለጹት 3 ድሮኖች ኢራንን አጥቅተዋል። እነዚህን 3 የሚሆኑ አነስተኛ ድሮኖችን የኢራንን መከላከያ ኃይል ጥሰው ለመግባት ሙከራ ሲያደርጉ በኢራን አየር መቃወሚያ ተጥለው እንደወደቁ የኢራን ሚዲያዎች በስፋት ሲዘግቡ ተመልክተናል። የኢራን ሚዲያዎች በእስራኤል ወታደራዊ ጥቃት ጉዳት አልደረሰብንም ይበሉ እንጂ ከወደ ሶሪያ የሚወጡ መረጃዎች እንደሚያመለክቱት እስራኤል ወታደራዊ ጥቃት አድርሳበታለች በተባለው ኢስፋሃን ግዛት ፍንዳታዎች እንደነበሩ ምስክርነታቸውን ሰጥተዋል። እስራኤል ወታደራዊ ጥቃት አድርሳባታለች ተብላ በምዕራባውያን ሚዲያዎች የተገለጸችው የኢራን ግዛት ኢስፋሃን ትባላለች። ኢስፋሃን ተብላ የምትጠራው የኢራን ግዛት በኢራን እምብርት ላይ የምትገኝ ግዛት ናት። እቺ ለኢራን ማዕከላዊት ክልል የሆነች ግዛት በኢራን መከላከያ ሚኒስቴር ውስጥ ከፍተኛ ቦታ የሚሰጣት አካባቢ ናት። በኢስፋሃን አካባቢ የኢራን አየር ማረፊያና የኢራን ወታደራዊ ቤዝ የሚገኝ እንደሆነ ተገልጿል። ኢስፋሃን ኢራን ኒውክሌር ለመታጠቅ ዩራኒየም የምታብላላበት ቦታ ነው የሚል ዘገባም እየወጣ ይገኛል። እስራኤል በመጠነኛ የመልስ ምቷ የኢራንን የኒውክሌር ማብላያ ወይም የዩራኒየም ማብላያ ቦታውን ለመምታት ጥረት አድርጋለች ተብሏል። ኢራን በድሮን ጥቃት እንደደረሰባት ትግለጽ እንጂ ውድመትም ሆነ ጉዳት አልደረሰብኝም እያለች ነው። እስራኤል ወታደራዊ ጥቃት ካደረሰች በኋላ በኢራን ውስጥ ለአራት ሰዓት ያክል የአውሮፕላን በረራ ተሰርዞ እንደነበር ለማወቅ ተችሏል። በኢራን ዩራኒየም ማብላያ አካባቢ ጥቃት ሰንዝራለች የተባለችው እስራኤልም የኢራን የኒውክሌር ማብላያን ስለመምታቷ ማረጋገጫ አልሰጠችበትም። እስራኤል ኃላፊነቱን ባልወሰደችበት የኢስፋሃን ግዛት ወታደራዊ ጥቃት ዙሪያ የእስራኤል ባለስልጣናት በማህበራዊ ትስስር ገጾች ላይ አስተያየታቸውን እየሰጡ ይገኛሉ። በእስራኤል ውስጥ በሚኒስትርነት የሚያገለግሉት ኢታማን ቤን ጊቨር የእስራኤል ወታደራዊ ጥቃት ደካማ ነበር ሲሉ መንግስታቸውን በመተቸት ተናግረዋል። ሚኒስትሩ እስራኤል በኢራን ላይ ከባድ ወታደራዊ ምት ማሳረፍ እንዳለባት ጥሪ ሲያቀርቡም እንደነበር እናስታውሳለን። እንደ ፈረንጆቹ አቆጣጠር ጥቅምት 7 2023 ሐማስ በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ የእስራኤልና ኢራን ግጭት እየተባባሰ መጥቷል። በሐማስ ምክንያት እስራኤልና ኢራን ከፍተኛ መካረር ውስጥ መግባታቸው የሚታወስ ነው። እስራኤል በተደጋጋሚ ሐማስን በጦር መሳሪያ የምታግዘው ኢራን ናት የሚል ክስ ታቀርባለች። ኢራን በበኩሏ ሐማስን ያስታጠቁት የጦር መሳሪያ የለም በማለት ታስተባብላለች። ኢራን ለሐማስ ወታደራዊ እገዛ አላደረግኩም ትበል እንጂ ለፍልስጤማውያን በተደጋጋሚ ማበረታቻ መግለጫ ትሰጥ ነበር። በእስራኤል ሐማስ ጦርነት ሰዓት እስራኤል ጋዛን እየወረረች ነው፣ እስራኤልን የዓለም ሕዝብ ሊያወግዛት ይገባል የሚል መግለጫም
ከወደ ኢራን በኩል ይቀርብ ነበር። ይህን የኢራንን ክስ እስራኤል እንደማትቀበለው ማሳውቃለች። እስራኤል ራሴን የመከላከል ሙሉ መብት አለኝ ስትል ገልጻለች። እንዲህ እያለ የሁለቱ ሀገራት ክስ ቀጠለ። ኢራን በታህሳስ 18 እስራኤል 70% በሚሆኑ የነዳጅ ማደያ ቦታ ላይ የሳይበር ጥቃት አድርሳብኛለች ስትል ከሰሰች። ለዚህ ለኢራን ክስ ከወደ እስራኤል መልስ አልተሰጠበትም። በታህሳስ 25 የኢራን ከፍተኛ ጀነራል በሶሪያ ዋና ከተማ ደማስቆ እንደተገደለ የኢራን ሚዲያዎች ዘገቡ። ጀነራሉን የገደሉት የእስራኤል አየር ኃይል እንደሆነም ጨምረው አሳውቀዋል። እስራኤል በበኩሏ የኢራንን ክስ ውድቅ አድርገዋለች። በጥር ወር አካባቢ ደግሞ ኢራን በሞሳድ ማዕከል ላይ ጥቃት እንደሰነዘረች በእስራኤል አስታውቃለች። ኢራን ኢራቅ በሚገኘው በሞሳድ ማዕከል ውስጥ ባደረሰችው ጉዳት 4 ሰዎች ሲገደሉ 6 ሰዎች የቆሰሉ ሲሆን 8 የሚሆኑ ፍንዳታዎች እንደተሰሙ በወቅቱ ተዘግቧል። ጥር 15 ኢራን በእስራኤል የስለላ ድርጅት ላይ ጥቃት አድርሳለች በሚል ክስ በተሰማ በአምስተኛ ቀኑ ደግሞ እስራኤል በጥር 20 ወደ ደማስቆ ከተማ ባደረሰችው ጥቃት የኢራን ወታደሮች ተገደሉ፣ ህንፃውም እንደወደመ ለማወቅ ተችሏል። በዚህ ጥቃት 5 የሚሆኑ የኢራን ወታደሮች ተገድለዋል። ኢራንና እስራኤል ግጭታቸው ቀጥሎ ሚያዝያ ላይ ደረሰ። በዚህ በሚያዝያ ወር ላይ ግን እስራኤልና ኢራን ከባድ የሚባል ወታደራዊ ፍጥጫ ውስጥ ገብተዋል። በሶሪያ የሚገኘው የኢራን ቆንስላ ወደመ፣ 30 የሚሆኑ ወታደሮችም ተገደሉ። የኢራን ጀነራልም በአየር ጥቃቱ ተገድለዋል። የኢራንን ቆንስላ ጽህፈት ቤት ማን ነው በአየር ያጋየው በሚለው ጉዳይ እስካሁን ኃላፊነቱን የወሰደ አካል አልተገኘም። ኢራን ግን ቆንስላውን ያወደመችው እስራኤል ናት ስትል ገልጻለች። ከዚህ ከቆንስላው ጥቃት በኋላ ኢራን በቀጥታ እስራኤልን በሚሳኤል ወደ ማጥቃቱ የተሸጋገረች ሲሆን 300 የሚሆን የሚሳኤልና ድሮን ድብደባ ኢራን በእስራኤል ላይ አድርሳለች። የኢራንን የአየር ጥቃት አሜሪካ፣ እንግሊዝ፣ ፈረንሳይና ሊባኖስ መክተዋል ተብሏል። ኢራን በርካታ ሚሳኤሎችን በእስራኤል አየር ክልል ላይ ስታዘንብ ምዕራባውያን በትብብር ወዳጃቸውን እስራኤልን አግዘዋል። በተለይ አሜሪካ አሁንም ለእስራኤል ድጋፍ እንደምታደርግ አሳውቃለች። አሜሪካ የህዝብ ተወካዮች ምክር ቤት እስራኤልን ከኢራን ወታደራዊ ጥቃት ለመከላከል ድጋፍ አድርገዋል። የአሜሪካ የህዝብ ተወካዮች ምክር ቤት እስራኤልን ከኢራን ጥቃት፣ ዩክሬንን ከሩሲያ ጥቃት፣ ታይዋንን ከቻይና ጥቃት ለመታደግ በማሰብ ለወታደራዊ ወጪ የሚሆን 95 ቢሊዮን ዶላር ድጋፍ ለማድረግ ተስማምተው አጽድቀዋል። የአሜሪካው ፕሬዚዳንት ጆ ባይደንም ፊርማዬን እስከማስቀምጥ ድረስ ቸኩያለሁ ሲሉ ደስታቸውን ገልጸዋል። በአሜሪካ የህዝብ ተወካዮች ምክር ቤት ውስጥ የእስራኤልን ወታደራዊ ድጋፍ በስፋት ያልተቃወሙ ሲሆን የዩክሬንን ድጋፍ ግን ቁጥራቸው ቀላል የማይባሉ ግለሰቦች ይቃወሙ እንደነበር በርካታ የዓለም ሚዲያዎች በስፋት ዘግበዋል። ይሁን እንጂ የአሜሪካ ህዝብ ተወካዮች ምክር ቤት አባላት የዩክሬንን ሰንደቅ ዓላማ ሲያውለበልቡ ተመልክተናል። የአሜሪካ የህዝብ ተወካዮች ምክር ቤት ለዩክሬን 61 ቢሊዮን ዶላር አጽድቋል። ለእስራኤል ደግሞ 26 ቢሊዮን ዶላር ያጸደቁ ሲሆን ለታይዋን በበኩላቸው 8 ቢሊዮን ዶላር አጽድቀውላታል። ለጋዛ የሰብአዊ ድጋፍ የሚሆን ደግሞ 9 ቢሊዮን ዶላር ያህል ድጋፍ ለማድረግ አሜሪካ ቃል ገብታለች። ዩክሬን፣ እስራኤልና ታይዋን ከአሜሪካ የተሰጣቸውን 95 ቢሊዮን ዶላር ለወታደራዊ ጉዳዮች ያውሉታል ተብሎ ይጠበቃል። የአሜሪካን ድጋፍ የቻይና፣ የሩሲያ፣ የፍልስጤም እንዲሁም የኢራን ባለስልጣናት እያወገዙት ይገኛል። የሩሲያው ባለስልጣን አሜሪካ ዓለም ላይ ግጭት ለመቀስቀስ በጥልቀት እንደምትሰራ ማሳያ ነው ሲሉ የአሜሪካ ወታደራዊ ድጋፍን ተችተዋል። ለኪየቭ ቀጥታ ወታደራዊ እገዛ ማድረግ የሽብር ስራን እንደማበረታታት ይቆጠራል ሲሉ እኚሁ ባለስልጣን ጨምረው ተናግረዋል። ኢራንና እስራኤል ቀጣይ ቀጥታ ወደ ጦርነት ይገቡ ይሆን? ኢራንና እስራኤል ኒውክሌር አላቸው? ኢራንና እስራኤል ኒውክሌር እንዳላቸው በስፋት ይታማሉ። ይሁን እንጂ እስራኤልም ሆነች ኢራን ኒውክሌር የለንም ሲሉ ያስተባብላሉ። በርካታ ወታደራዊ ተንታኞች ግን እስራኤልና ኢራን ኒውክሌር አላቸው ብለው እንደሚያምኑ ይገልጻሉ። እስራኤል የራሷ የኒውክሌር ጦር መሳሪያዎች እንዳሏት ቢነገርም በመንግስት ደረጃ ግን በይፋ እንዳይገለጽ በማድረግ መሳሪያው እንዳላት በሁሉም ዘንድ ጥርጣሬ እንዲፈጠር ስታደርግ ቆይታለች። ምንም እንኳን ኢራን የኒውክሌር ጦር መሳሪያ አላት ተብላ ብትከሰስም ምንም አይነት ማረጋገጫ እስካሁን የለም። ኢራን የምታካሄደው የኒውክሌር ፕሮግራም ለሰላማዊ አገልግሎት የሚውል ነው ብላ ትከራከራለች። እስራኤልና ምዕራባውያን ግን ይህንን ባለመቀበል አንድ ቀን ኢራን ኒውክሌር የታጠቀች ሀገር ሆና ብቅ ትላለች የሚል ስጋት አላቸው። የመካከለኛው ምስራቅ የመከላከያ ባለሙያው ጄሬሚ ቢኔ እንደሚያምኑት እስራኤል አጸፋ ለመመለስ ከፈለገች ሊባኖስና ሶሪያ ውስጥ የሚገኙ ቦታዎችን የመሳሰሉ በርካታ አማራጮች አሏት። ነገር ግን መደበኛ የሆነ ጦርነት በሁለቱ ሀገራት መካከል ይቀሰቀሳል የሚለው ስጋት ግን ቢኔ ይጠራጠሩታል። ለዚህም ኢራንና እስራኤል የሚጋሩት የየብስ ድንበርም ሆነ ባህር ጠረፍ ስለሌለ ፊት ለፊት የመዋጋት እድል የላቸውም ይላሉ። ስለዚህም ረጅም ርቀት ተወንጫፊ የጦር መሳሪያዎችና የአየር ጥቃቶችን መጠቀም በሁለቱም በኩል ያሉ ዋነኛ አማራጮች ናቸው። ይህ ደግሞ በሁለቱ ሀገራት መካከል ያሉትን የሶሪያን፣ የዮርዳኖስን ወይም የኢራቅን የአየር ክልል መጣስን ይጠይቃል። ኢራን ደግሞ የእስራኤል ጎረቤቶች አየር ክልላቸውን የእስራኤል አየር ኃይሎች እንዳይጠቀሙ ማስጠንቀቂያ ሰጥተዋል። ኢራንና እስራኤል መደበኛ ጦርነት ማካሄድ እንደማይችሉ እየተገለጸ ይገኛል። ሰላም ለመካከለኛው ምስራቅ፣ ሸርን ሰንብት።